ከዓመታት በፊት አንድ የተሳሳተ ሳይንሳዊ ሙከራ የማሰብ ችሎት ያላቸውን የዝንጀሮ ዝርያዎችን ፈጠረ ነገር ግን በተቃራኒው አብዛኛውን የሰው ልጅም በጉንፋን መልክ ገሎ ነበር በሴዛር የሚመራው አዲሱ የዝንጀሮ ስልጣኔም ከሰዎቹ ጋር አብሮ ለመኖር ታግሏል እናም በመጨረሻም ኮባ የተባለ አንድ አመፀኛ ዝንጀሮ በሰዎቹ ላይ የበቀል ጥቃት ሲሰነዝር ጦርነት አስከትሏል ሰዎቹም ቢሆኑ በሰሜን ወደሚገኘው የጦር ሰፈር የጭንቀት ጥሪ መላክ ችለዋል እናም ጫካኙ ኮነሬል ከባታኖሉ ጋር እንዲላክና ዝንጀሮቹን እንዲያጠፋ አነሳስቷቸዋል። ሴዛር ለአመታት ኮነሬሉን አምልጦ በጫካ ውስጥ በተደበቀበት የጦር ሰፈር ጦርነቱ እየገፋ ሲሄድም ጦርነቱን እንደሚያካሄድ ተውርቷል። በአሁኑ ጊዜ በጫካ ውስጥ የሰው ወታደሮች ቡድን በኮባ የቀድሞ ታዛዦች ትርዳታን በድብቅ የዝንጀሮ ሰፈርን ያገኛሉ ወታደሮቹ ድንገተኛ የቦምብ ጥቃት በመሰንዘርም ብዙ ዝንጀሮችን ገደሉ ከዝንጀሮቹ አንዱም የዝንጀሮን የጦር መጠባበቂያ እንዲወስድ ምልክት ሰጠና ወዲያውኖም ከባድ የመልሶ ማጥቃት ጀመሩ ሁሉንም ወታደሮችንም ከሞላ ጎደል ጠራር ወሰዳቸው ከመካከላቸው አንዱ ፕሪቸር በየወት ተርፎም ኮነሬሉን ለመጠባበቂያ ለመጥራት ቢሞክርም በዝንጀሮቹ ግን ተይዟል ሴዛር ከበታቹ ሞሪስ ሉካ እንዲሁም ዊታር ጋር ወደ ሰፈሩ ደረሱ እዚያም በህይወት የተረፉትን ሰዎች ይመለከታሉ ፕሪቸርም ግን ሴዛርን አውቆት እየፈለጉት እንደነበረና የሞታ መስሏቸው እንደነበረም ነገረው ሴዛርም ጦርነቱን የፈለገው እሱ ሳይሆን የቀድሞ አጋሩ የሆነው ኮባ እንደሆነ ገልጾለታል ሴዛር በተጨማሪም ኮባ ቀድሞውንም ሞተና እሱ የሚዋጋው ጎሶውን ለመጠበቅ ብቻ እንደሆነ ነገራቸው የኮባ የቀድሞ ታዛዥ የነበረውና አሁን የተያዘው ሬድ ዶንኪም ስለ ኮነሬሉ ረኅራሄ የለሽነትም ለሲዛር ነገረው እንዲሁም ማስፈራራው ይህም ደግሞ ዝንጀሮቹን ያስቆጣቸዋል ስለዚህም ሴዛር ሬድ ዶንኪን ወደ ውጭ እንዲወስደው ዊተርን አዘዘው ሴዛር የተማረኩትን ወታደሮች ለኮነሬሉ ለሰላም ያለውን ፍላጎት እንዲያሳይና መልእክት እንዲሆን በማሰብም ለቀቃቸው ነገር ግን ዊተር ወደ ሴዛር ተመልሶ ዶንኪ ማምለጥ እንደቻለ ነገረው ላይ ሴዛር ስለ ኮባ የተሰማውን ጸጸት ለሞሪስ ገለጸለትና የድርጊቱንም መዘዝ አሁንም እንደሚያሳዝነው ነገረው ሞሪስም ሴዛርን አጽናንቶት ማንም ሰው የኮባን አመፅ ሊተነብይ እንደማይችል ነገረው ብዙም ሳይቆይ የሴዛር ልጅ ብሉ አይስና ጓደኛው ሮኬት ከረዥም ጉዞ በኋላ ወደ ቤት ተመለሱ ብሉ አይስም ለሴዛር ከጉዟቸው መልካም ዜና እንዳለው ይነግረዋል ስለዚህም ሴዛር ወዲያውኑ ከፏፏቴው ጀርባ ወዳለው ዋሻ ወደ ድብቅ መንደራቸው ወሰዳቸው በመቀጠልም ዝንጀሮቹ ስለ ቅዳቸው ስብሰባ ያደርጋሉ ብሉ አይስም ቤቴ የሚሉትን አዲስ ቦታ እንዳገኙና ሰዎች እዚያ ሊከተሏቸው እንደማይችሉም ይነግራቸዋል ይህም ዝንጀሮቹን ያስደስታቸዋል ነገር ግን ዊንተር ሰዎች ሊያጠቁ ይችላሉ ብሎ በመፍራት ወዲያውኑ መሄድ እንዳለባቸው አሳስቧቸዋል ሴዛር ግን ዊንተርን ዝም አሰኘውና በሚቀጥለው እርምጃቸው የበለጠ ዘደኛ እንዲሆኑ በብሉ አስተያየት ይስማማል እንዲሁም ሴዛርም ሁሉም አብረው እንዲሄዱ የሚያረጋግጣላቸዋል ሌሊት ሲመጣም ሴዛር ከተኙት ቤተሰቦቹ ጎን ሆኖ በንቃት ይጠብቃል። ነገር ግን ያልተለመደ አረንጓዴ ብርሃን ከፊት ለፊቱ ያለውን ፏፏቴ ሲያልፍ ያስተውላል የማወቅ ፍላጎት ስላደረበትም ሴዛር ወደ ፏፏቴው ቀርቦ ገመድ ሲያገኝም ሰዎች እንደገና ሊወሯቸው እንደመጡ ተገነዘበ ሴዛርም ብሉአይስን እሱ ወራሪዎቹን ሲፈልግ ቤተሰቡን እንዲጠብቅና እንዲመለከትም ነግሮታል እናም ሴዛርም ሉካን አግኝቶ ስለ ጥቃቱ አሳወቀው ወደ መኝታ ክፍል ስንመለስም ብሉ አይስ ከወታደሮቹ መካከል አንዱ ሲገባአይቶትም ሕይወቱ እስኪያልፍ ይደበድበዋል ይህ እንዳለ ሴዛር ከወታደሮቹ አንዱን አድፍጦ መውጋት ችሏል ነገር ግን ወታደሩ ከኮነሬሉ ጋር ከመገናኘቱ በፊት አልነበረም ኮነሬሉም የዝንጀሮውን መሪ እንደገደለ ለወታደሩ ሲነግረው ሰምቷል ይህም ደግሞ ሴዛር በፍጥነት ወደ ቤተሰቡ እንዲመለስ ያነሳሰዋል እዛም በአይል ላይን እየተያዩ ለማምለጥ እየተዘጋጀ ያለውን ኮነሬሉን ያገኘዋል ኮነሬሉም የተሳሳተውን ዝንጀሮ እንደገደለ ተረድቶ እንደገና ሰውነታቸውን ተመለከተ ሴዛርም አይኑን ተከትሏል እናም በሚያሳዝን ሁኔታ ብሉ አይስና ሚስቱ ተገድለው ተመለከተ ኮኖሬሉም የተናደደውን ዝንጀሮ ለመግደል ቢሞክርም ሴዛር ግን ጥቃቱን አመለጠ የተቀሩት ዝንጀሮችም ሲመጡ ኮነሬሉ እነሱን ለማዘናጋት ተኮሰ እናም አመለጣቸው ሴዛር ግን ኮነሬሉን እያፈገፈገ በነበረበት ገመድ ያሳድደዋል እናም ሊይዞ ሲልም ኮነሬሉ የሰራዊቱን ስለት ጎትቶ ገመዱን ቆረጠው ሴዛርም ግን በወንዙ ላይ ወድቆ ወደ ደህንነት እየዋኛ የሚያመልጠውን ኮነሬል በበቀላይን ተመለከተው እናም ወደ ክፍሉ ተመልሶም ከቀሩት ጓደኞቹ ጋር አለቀሰ ለማጽናናትም ሴዛር ታናሽ ልጁ ኮርኔሊየስን በትግሉ መካከል ተደብቆ አግኝቶ ያቅፈዋል። በባለፈው ምሽት በደረሰው ጥቃት ምክንያትም ሴዛር መለውን ጎሳ ብሉ አይስ ወደ ነገራቸው አዲስ ቦታ ያዘዋውራቸዋል። ይሁን እንጂ ሴዛር ግን ወታደሮቹ ወደ ዝንጀሮቹ እንዳይደርሱ በማሰብ ለመበቀለም እዛው ቆየ እናም ሴዛርም ኮነሬሉ ወደሚገኝበት ቦታ ሲሄድም ዝንጀሮዎቹ ጉዞ ጀመሩ እሱ ሲያውቆ ሞሪስ ሮኬትና ሉካ ግን እየተከተሉት ነበር እሱም ግን ብቻውን እንደሚዋጋና በህይወት ላይ መለስ እንደሚችል ነገራቸው ነገር ግን ዝንጀሮዎቹ ሴዛር የነሱ እርዳታ እንደሚያስፈልገው አጥብቆ ይከራከራሉ እናም እንዳይሞት እንደሚያደርጉም ነግረውት አራቱ ዝንጀሮች አንድ ላይ ጉዞ ጀመሩ በመንገድ ላይ ዝንጀሮቹ የተተወ መንደር ያገኛሉ እናም ቦታውንም ማሰስ ጀመሩ ከዚያ ምንጨት የሚሰበሰብ ሰው ያገኛሉ እናም ሰውየውም ለመተኮስ ቸኩሎ ሽጉጡን ያነሳል ከመተኮሱ በፊት ግን ሴዛር ተኩሶ ገደለው በድንገትም ከአንዱ ቤት ግን ድምፅ ተፈጠረ ዝንጀሮቹም ሌላ ጠላት እየጠበቁ በኃይል ወደ ቤቱ ገቡ ነገር ግን በሚያስደንቅ ሁኔታ አንዲት ታዳጊ ልጅ አልጓ ላይ ተኝት አገኛት ሴዛርም ምንም ጉዳት እንደማታደርስ አድርጎ ስለሚቆጠር ሁሉንም ሰው ቦታውን እንዲያስስና የቻሉትን እንዲወስዱ ማዘዘ ሞሪስ ግን ልጅቷ ላይ የሆነ ችግር እንዳለ አይቷ ዘነላትና አነጋገራት ሞሪስም ልጅቷ ብቻዋን ስለማትተርፍ አብራቸው እንድትሄድ ሴዛርን ጠየቀው እናም ሴዛር ያመነታም ቢሆን ለማንኛውም ይወስዳታል። ቡድኑ የሰውን ሰፈር መፈለጉን ቀጥሏል እናም በመጨረሻም ግን አንድ ቦታ አገኘ ቦታውንም ከሩቆ ነው በማጉ ይመለከታሉ ነገር ግን ኮነሬሉን ከማግኘታቸው ይልቅ ዊንተር ከሰዎቹ ጋር ሲሰራ ይመለከቱታል በዚያ ምሽት ቡድኑ በድብቅ ወደ ዊንተር ድንኳን መንገዱን ፈልጉ ሄደ እናም ነጩ ዝንጀሮም ይሄ ነገር በጣም አስደንግጦታል ሴዛርም ወዲያውኑ ስለ ኮነሬሉ መገኛ ቦታ ጠየቀው ዊንተርም ለሴዛር ኮነሬሉ ውስጥ እንደሌለና ከሰሜን የሚመጡ ተጨማሪ ወታደሮችን ለማግኘት ወደ ድንበሩ እየሄደ መሆኑን ነገረው ሴዛርም ግን ዊንተርን ስለ የትኛው ድንበር እንደሆነ ይጠይቀዋል ዊንተርም እሱ ከሬድ ዶንኪ ጋር ከተጋጨ በኋላ ሴዛር የት እንደተደበቀ የሚነግራቸው ከሆነ ህይወቱን እንደሚያተርፉለት ኮነሬሉ ቃል ገብቶለት እንደነበረም ለሴዛር ነገረው ሴዛርም ቤተሰቡን አስታውሶ እጅግ ተናደደ ልጁና ሚስቱ እሱ ባደረገው ነገር እንደሞቱ ለዊንተርም ነገረው ዊንተር በጣም ደነገጠ ነገር ግን አንዳንድ ወታደሮችን ከድንኳን ውጪ ስላየ ለእርዳታ ለመጣራት ሞከረ ሴዛርና ቡድኑም ግን ድምፅ ከማሰማቱ በፊት ወዲያውኑ ዊንተርን ያስቆሙታል እናም ወታደሮቹ እንዳይጠራጠሩ ማድረግም ችለዋል ነገር ግን ሴዛር በአጋጣሚ ዊንተርን አንቆ ወደ ታች ይዞት እያለ በድንገት ገደለው በዚያ ምሽትም ሴዛር ስላደረገው ነገር ያስብና የጥፋተኝነት ስሜት ይሰማዋል የሱ የጥፋተኝነት ስሜትም በካምፑ መካከል የኮባን መንፈስ እንዲያይ ያደርገዋል እሱም ዝንጀሮች እርስ በርሳቸው እንደማይገዳደሉ ያስታውሰዋል ሞሪስም ግን ወታደሮቹ እየሄዱ እንደሆነ ለሴዛር ነገረው ስለዚህም ቡድኑን መከተል ጀመሩ በረዶማ ተራራማ ቦታ ላይ ሲደርሱም ቡድኑ ወታደሮቹ በሆነ ምክንያት ሲቆሙ ይመለከቷቸዋል እናም በድንገትም የተኩስ ድምፅ ይሰማሉ ተደብቀው ሲሄዱም ጥይቱ የቀጠለ ሲሆን ቡድኑ ከየት ላይ የተኩሱ እንደሆነም ያስባሉ ወታደሮቹ ለቀው ሲወጡ እንዲሁም አውሎ ነፋሱ ሲቆምም ቡድኑ ቦታውን ሲመረምር በበረዶ ውስጥ የተቀበረ አስክሬን አገኙ ሬሳቸውን እየመረመሩ ጭንቅላታቸውን የሚሸፍነውን ጭንብል ሲያውልቁትም አንዱ በሕይወት እንዳለ ተመለከቱ ነገር ግን በከባድ ስቄ ውስጥ ነበር የሚገኘው ሴዛርም ለምን እንደተታኮሱ ለመጠየቅ ቢሞክርም ሰውየው ግን መናገር አልቻለም ከዚያም ሴዛርም ወደ ልጅቷ መለስ ብሎ ተመለከተና እነሱ ተመሳሳይ መሆናቸውን ተገነዘበ ሴዛርም ለሰውየው ተስፋ ቢስ ሁኔታ ዘነለትና ትንፋሹን አቋረጠው ቡድኑ የወታደሮቹን ዱካ በማጣቱ ከማማ ላይ ሆነው አካባቢውን ለመቃኘት ይሞክራሉ በዚህ ጊዜም ጃኬት የለበሰ ሌባ ወደ አንዱ ፈረስ ቀረበ ልጅቷ ባሻንጉሊቷ ስለተጠመደችም ሌባ ወቃቸውን ሊሰርቀው ይሞክራል ሉካም ግን ቁልቁል ተመለከተና ሌባውን ሲመለከተውም ከፍተኛ ጩኸት አወጣ እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ ቪዲዮን ላይክ በማድረግ እንዲሁም ደግሞ በየዕለቱ የምንለቀው ቆንጆ ቆንጆ ፊልም እንዲደርሳችሁም ሰብስክራይብ በማድረግ ቤተሰብ ትችላላችሁ መልካም ቆይታ ሌባው ፈረሱን ሰርቁ ይሮጣል ቡድኑም ወዲያውኑ ያሳድደዋል ነገር ግን ሌባው በጣም ፈጣን ነበር እናም ሌባው ፈረሱን በተተወ ቤት ሲተወውም ማሳደዱን ያቆማል ቡድኑም እጅ የሰጠውን ሌባ ይዙትና ራሱም ግን ዝንጀሮ እንደሆነ ያሳያቸዋል ዝንጀሮ ራሱን እንደ ባዴፕ ራሱን ያስተዋውቃል ነገር ግን የዝንጀሮችን የምልክት ቋንቋ ይረዳም ባዴ ሴዛር በአንድ ጊዜ ከነበረበት መካና አራዊት እንደመጣም ይነግራቸዋል እንዲሁም ባዴፕም አያይዞ ሌሎቹ ዝንጀሮች ከረዥም ጊዜ በፊት እንደሞቱና በሕይወት የተረፈው እሱ ብቻ እንደሆነ ይነግራቸዋል ይሁን እንጂ ግን ባዴፕ እሱ ብቻውን ባለመሆኑ እጅግ ደስ ብሎታል እናም ለማክበርም ምግብ ይሰጣቸዋል ሴዛርም ምግቡን ይመለከተና ባዴፕን ምግቡን ከየት እንዳመጣው ጠየቀው ባዴፕም ምግቡን ወታደሮቹ ካሉበት ድንበር እንዳገኙ ይናገራል ታዲያ ሴዛርም ባዴፕን ወደዚያ እንዲወስዳቸው አጥብቆ ነገረው ባዴፕ ግን በፍርሃቱ የተነሳ አሻፈረኝ አለ ቡድኑ ምሽቱን እዚያው ያሳልፋል ባዴፕም ስለ ልጅቷ ሴዛርን ጠየቀው ሴዛርም ልጅቷ ከነሱ በስተቀር ማንም የላትም ብሎ መለሰለት ባዴፕም ሴዛር ያዘነ እንደሚመስል ይነግረውና ልጆች እንዳሉትም ጠየቀው ሴዛርም ስለ ቤተሰቡ ያጫውተዋል ባዴፕም ግን እጅግ አዘነና እሱም በድንበሩ ላይ ልጅ እንዳለው ነገረው እንዲሁም ባዴፕም ከሴዛር ጋር ስምምነት ያደርጋል ልጁን እንዲያገኝ ከረዱት ወደ ድንበር እንደሚወስዳቸውም ይነግረዋል በማግስቱ ጠዋት ቡድኑ ከባዴፕ መመሪያ ጋር ወደ ድንበር ይሄዳል ሲደርሱም ሴዛር ሉካን ቦታውን በቅርብ ርቀት እንዲቃኙ አዘዘው ነገር ግን እየቃኙ እያለ ጥበቃ የሚያደርጉ ሰዎች ያሉ። ሉካም ሴዛርን ገፍቶ ከመካከላቸው አንዱን ገደለ ሌላው የሰው ልጅ ደግሞ ሴዛርን ለመግደል ደቀነበትና ዛተበት ነገር ግን ሮኬት ወዲያውኑ እሱን ለማዳን መጣ ሉካ በጦርነቱ ክፉኛ ቆስሏልና ቡድኑ ወደ ደና ቦታ ፈገፈገ ሉካም የመጨረሻውን እስትንፋስ እየሳበ ሲመለከቱትም እጅ ጋዘኑ ሞሪስም አሁን ፍላጎቱን አቁሞ ከሌሎች ዝንጀሮቹ ጋር እንዲቀላቀል ሴዛርን ተማጸ ነው ሮኬት ግን ይቃወምና ሉካን ለመበቀል ያነሳሰዋል ከዚያም ሞሪስ ለሴዛርም እንደ ኮባ እየመሰለ መሆኑን በሐቀኝነት ነገረው ሴዛርም ግን በዚህ በጣም ይናደድና ወደ ሌሎች ዝንጆሮች እንዲቀላቀሉ ነገራቸው እናም ብቻውን ወደ ሰፈሩ ሄደ ሴዛርም ያለማንም እርዳታ ወደ ሰፈሩ ሄዳል በመንገዱ ላይም የተወሰኑ ዝንጀሮች ተገለው አስክሬናቸው በእንጨት ላይ ታስሮ አገኛቸው ሴዛር ሰፈሩን ለማየት ወደ ጫፉ ቸኩሎ ይሄዳል። እናም በተስፋ መቁረጥ ስሜትም ስልጣኔ ውስጥ የሚገኙት ዝንጀሮች በሙላ እዛ ታስረው ተመለከተ ከኋላው ካሉት ዝንጀሮች አንዱም አሁንም በሕይወት አለና ወዲያውኑ ነፃ ወጣው እናም ደግሞ ምን እንደተፈጠረም ጠየቀው ዝንጀሮውም በደፈጣ እንደ ተደባደቡ ይነግረዋል ነገር ግን ኮኖሬሉ እንዳልገደላቸውና በምትኩም ወደ ባሪያዎች እንደቀየራቸውም አስረዳው ዝንጀሮ ግን ተናግሮ ሳይጨርስ ሕይወቱ አለፈ ወዲያውኑም በድንገት ሬድዶንኪ ሴዛርን ከጭንቅላቱ ጀርባ መጥተውና አራሱን አሳተው ሴዛር ከእንቅልፉ ሲነቃ ከኮነሪሉ ጋር በሰፈር ውስጥ ራሱን አገኘው ኮነሪሉም ለምን ሴዛር ከጎሳው ጋር እንደማይገናኝ ለማውቅም ጉጉ እንደሆነ ነገረው እናም ዝንጆሮቹን ለማዳን መጦ እንደሆነም ይጠይቀዋል ሴዛር ግን ሊገለው እንደመጣ መለሰለት በመቀጠልም ኮነሬሉ በዚያ ሌሊት ማንን እንደገደለ ጠየቀው እናም ሴዛርም ይመልስለታል ኮነሬሉ እሱን ለመግደል ወደዚያ ለመምጣት እንደፈለገ የነግረውና ላደረሰበት ጉዳትም ይቅርታ እንዳለህ ጠየቀው ከዚያም ሴዛርን እንዴት እሱን እንዳገኘውም ጠየቀው ሴዛርም አንድ ሰው እንደነገረውና ተጨማሪ ወታደሮች ዝንጀሮቹን ጠራርጎ ለማጥፋት እሱን ለመቀላቀል ከሰሜን እየመጡ እንደሆነ እንደተነገረውም አስረዳው ኮለሬሉም ግን ጉዳዩን በመጠኑም ቢሆን ወደ ጎን በመተው ሴዛርን ወደ ውጭ አጥቶ በአንድ ክፍል ውስጥ ያስገቡታል ውስጡ ሁለት ክፍሎች አሉ አንዱ ለዋቂዎች ሲሆን አንዱ ደግሞ ለታዳጊዎች ነው ሴዛርም ልጁ ኮርኔሊየስን ከታዳጊዎቹ ቤት ሲጠራው ይመለከታል ሴዛር በዝንጀሮቹ እይታ ሁሉንም ነገር እንደገና ያስብና በድርጊቱም በጣም ይጸጸታል በማለዳው ጊዜም ወታደሮቹ ክፍሉን ከፈቱና የጠላት ዝንጀሮዎች የታሰሩትን ዝንጀሮች የባሪያ ስራቸውን እንዲሰሩ ያስገድዷቸዋል እናም ዝንጀሮቹ ግርግዳ ለመስራት እየተገደዱ እንደሆነም ወቀ ሴዛርም ሰዎቹ ለምን ግርግዳ እንደሚያስፈልጋቸው በመገረም አካባቢውን መከታተል ጀመረ እናም በግርግዳው ላይ የመከላከያ ጥይቶችንም ተመለከተ ከዝንጀሮቹ አንዱም ጎሳዎቹ እየተራቡ እንደሆነና ለቀናት ምግብና ውሃ እንዳልተሰጣቸውም ነገረው ይህ በቀጠለበት ጊዜም ከተዳከሙት ዝንጀሮቹ አንዱ አደጋ ውስጥ ይገባና ግርግር ይፈጥራል ወታደሮቹም ሬድ ዶንኪ ዝንጀሮን እንዲቀጠው ያዙትና እሱም በጅራፍ ይደበድበዋል ሴዛር ግን ሬድ ዶንኪ እንዲያቆም አዘዘው ዝንጀሮቹም ቢሆኑ ከሴዛር ጎን በመቆም አመፁና በወታደሮቹ ላይ ድምፃቸውን ማሰማት ጀመሩ ከዚያም ኮነሬሉ ሴዛርን እንዲያመጡ ከወታደሮቹ አንዱንና ሬድ ዶንኪን አዘዛቸው ሴዛርንም እንዲንበረከክ አስገደደውና ሬድ ዶንኪ ፊት እሱም መግረፍ ጀመረ ግርፋቱ ሲቆምም ኮኖሬሉ ሴዛርን ዝንጀሮቹ ወደ ሥራ እንዲመለሱ እንዲያዛቸው ነገረው ሴዛር ግን አሻፈረኛልና ምግብና እንደሚያስፈልጋቸው ነገረው ከዚያም ኮነሬሉ የተዳከመውን ዝንጀሮ ተኩሶ ሽጉጡንም ወደ ሴዛር ደቀንና ቆጠራውን በመጀመርም የተበሳጨውን ዝንጀሮ እንዲታዘዝ ለማስገደድ ሞከረ መቆሙን ሲመለከትም ከዝንጀሮቹ አንዱ ስራውን ይጀምርና የተቀሩት ዝንጀሮቹም እሱን ይከተላሉ ይህም ደግሞ ኮነሬሉን ያስቆመዋል ነገር ግን ሴዛር በእንጨት ላይ እንዲታሰር ሬድ ዶንኪን አዘዘው ይሄ ሁሉ ሲሆን ግን ሞሪስና ቡድኑ ከሩቅ ነው እየተመለከቱ ነበር የዝንጀሮቹን ሁኔታ የተወም የሚድኑበትን መንገድ አቀዱ በዚያ ምሽት ሬድ ዶንኪ ከገመዱ ከገመድ አላቆ ኮነሬሉ ሊያየው እንደሚፈልግ ነገረው በትእዛዝ ማዕከሉም ኮነሬሉ ሴዛርን በድጋሚ ስራውን ካቋረጠና ከረበሸ ጎሳውን አንድ በአንድ እንደሚገልም ያስጠነቅቀዋል ነገር ግን ሴዛር ምግብና ውሃ መጠየቁን አሁንም ይቀጥላል ካለው ግን ስራውን አይጨርሱም ኮነሬሉን ግን ተናዶ የበላይ ማን እንደሆነ ያስታውሰዋል ከዚያም ሴዛር ለኮነሬሉ ስለ መልከታዎቹ ይነግረዋል ከሳሜን የሚመጡት ሰራዊቶች ተባባሪዎቹ እንዳልሆኑ ነገር ግን እሱን የሚቃወሙ ኃይሎች እንደሆኑም ነገረው ኮነሬሉ በሴዛር ግንዛቤና ብልህነት ግን በጣም ተገርመዋል እንዲሁም ተደንቋል እየተዋጉ ያሉትም የተፈጥሮ ህግ ነውና ዝንጆሮቹ ውሎ አድሮ የሰው ልጆቹን ስለሚበልጡ እንደሆነ ያስረደዋል። ከዚያም ሊያጠፋቸው የተቃረበው ቫይረስ ተሻሽሎ በትክክል የመናገር ወይንም የማሰብ ችሎታቸውን ማጥፋት እንደጀመረም ለሴዛር ገለጸለት የጀመረውም ደግሞ በኮነሬሉ ልጅ ነው እሱም ያቀረውን የሰው ልጅ ለመጠበቅ ልጁን በእጁ መግደል እንደነበረበት ማስረዳው ከዚያ በኋላም ኮነሬሉ በቫይረሱ የተያዙትን በሙሉ ያለምንም ምርራሄ እንዳጽናና እናም የሰሜኑ ሠራዊትም እሱን በስጋት ለማስቆም እንደሚሞክሩ ነገረው እናም በመጨረሻም ኮነሬሉ ዓላማውን ግልጽ ያደርገዋል ዝንጀሮዎች በፕላኔቷ ላይ እንዳይገዙ ለመከላከል እንደሆነ ስለዚህም የሴዛርን ዘመዶች በመግደሉ ደስተኛ እንደሆነም ለሴዛር ነገረው ሴዛርም ወዲያውኑ እሱን ለማጥቃት ሞከረ ነገር ግን ሬድ ዶንኪና ፕሪቸር ያስቆሙታል ኮነሪሉም ከወደቀበት ተነስቶ ቆመና ሴዛርን በጣም ምክንያታዊ እንዳልሆነ ነገረው በዚያው ምሽት ሞሪስና ቡድኑ የተሻለ እይታ ለማግኘት ወደ ካምፑ ይጠጋሉ ሞሪስና ሮኬትም የሚገቡበትን መንገዶች እየፈለጉ ነው ነገር ግን ባዴፕ ማድረግ እንደሌለባቸው አጥብቆ ይነግራቸዋል እናም አንዳንድ ወታደሮች ሲመጡም ይሰማሉ ስለዚህም ወዲያውኑ ቡድኑ ወደ ቦታ ይደበቃል በማግስቱ ጠዋት ወታደሮቹ አሁንም በእንጨት ላይ ከታሰረው ከሴዛር በስተቀር ለዝንጀሮቹ በሙሉ ምግብና ውሃ ያከፋፍላሉ ሞሪስና ቡድኑ ደግሞ ዋሻውን ፈልገው ወደ ካምፕ ውስጥ የሚወስደውን መንገድ በቀላሉ መቆፈር የሚችሉበትን ለስላሳ ቦታ አግኝተዋል ባዴፕና ታዳጊዋ ልጅም ከኋላ ሆነው ሁለቱም ሴዛርን በስቃይ ውስጥ ይመለከቱታል ወጣቷ ልጅ ስለ ሴዛር ስለተጨነቀችም ባዴፕ ሊያስቆማት ቢሞክርም ወደ ካምፑ ግን አመራች ሴዛር ደግሞ በጣም እየበረደው ነው እናም ስለ ኮባ በምናቡ እንደገና ማሰብ ጀመረ ኮባ ሴዛርን ተስፋ ቆርጦ እሱን እንዲቀላቀለው እየነገረው ነው ሆኖም ግን ሴዛር በሚያለምበት ጊዜ ሬድ ዶንኪ ከፊት ለፊቱ እንደነበር ተረዳ ሬድ ዶንኪም ሴዛርን በኮነሪሉ ትእዛዝ ይለቀዋል እንዲሠራም ያስገድደዋል። ሴዛር በታሰረበት ክፍል ውስጥ ተኝቶ እያለም ወጣቷ ልጅ ገብታ አሻንጉሊቷን ለሴዛር ሰጠችው ከዚያም በተቀሩት የዝንጀሮች እርዳታ የሚመጣውን ውሃና የሚበለውን ምግብም ሰጠችው ከዚያም ዝንጀሮቹ ለማጽናናት ያላቸውን ቁርጠኝነት ያሳዩና ለሴዛር አብረው ጠንካራ መሆናቸውን ያስታውሱታል በድንገት ግን ወታደሮቹ ወደ ጓዳቸው እየቀረቡ ነው ታዳጊዋ ልጅም ብትሆን አደጋ ላይ ልትወድቅ ነው ስለዚህም ሞሪስና ቡድኖ ይህንን ሲመለከቱ ሮኬት ወደ ካምፑ ይገባና ወታደሮቹ ከሴቷ ልጅ ለማዘናጋትም ትዕይንት ይሰራል ወታደሮቹም ወዲያውኑ ሮኬቱን ይከቡትና ሬድዶንኪ ወደሱ ቀረበ ከዚያም ሮኬት ሬድ ዶንኪን ገጠመውና ሁለቱም ኮነሬሉ ኪያስቆማቸው ድረስ ይደባደባሉ ኮነሪሉ አሁንም ቢሆን ግን ውጭ ሊሆኑ የሚችሉ ሌሎች ዝንጀሮች እንዳሉ ስለሚጠራጠር ፓትሮል በማዘዘም ሮኬትን በእስር ቤት ውስጥ አስገባው ሬድ ዶንኪ ከመሄዱ በፊትም ሮኬትን ይገፋዋል እናም ሮኬት ይነሳና በውሳኔው ከሴዛር ለማምለጥ እንዲዘጋጅም ነገረው በማግስቱ ጠዋት ኮነሬሉ ሴዛርን ከጓረው ለስር ይፈተዋል ነገር ግን ልጅቷ ለሴዛር የሰጠችውን አሻንጉሊት ተመለከተ ኮነሬሉም አሻንጉሊቱ ምን እንደሆነ እንዲሁም ደግሞ እንዴት እዚህ ቦታ እንደደረሰም በጣም ገረመው ነገር ግን ሴዛርን ለስር ያሰናብተዋል ሮኬትና ሴዛርም ወደ ክፍላቸው የሚወስዱትን እርምጃዎች ለመቁጠር አብሮ ይሰራሉ እናም ከሞሪስና ከባዴፕ ጋር በምልክት ቋንቋ ይገናኛሉ ሞሪስና ባዴፕም ወዲያውኑ ወደ ዋሻው ተመለሱ እናም እርምጃዎቹን መከታተል ጀመሩ በዚያ ምሽት ዝንጀሮቹ ወደ እስር ቤታቸው ይመለሳሉ ሬድ ዶንኪም ጦርነቱ ካለቀ በኋላ ኮነሬሉ ዝንጀሮቹን እንደሚገልም ለሴዛር ነገረው ሴዛር ግን ኮኖሬሉ መቼም አያሸንፍም ብሎ መለሰለት አያይዞም ሬድ ዶንኪ እሱም ቢሆን እንደማይተርፍ በመንገድ ያስፈራረዋል ሬድ ዶንኪ ግን የሚናገረው ቃላት አጦ ትቶ ትሄዳል ይበ እንዲ እንዳለ ዝንጀሮቹን የምትመለከተዋልጅ ዝንጀሮቹ ወደ ማረፊያቸው መመለሳቸውን ለማሳወቅ ወደ ሞሪስ በፍጥነት ሄደች ሞሪስም ያመሰግናትና ደፋር እንደሆነችን በመንገድ መስጋናውን ያስተላልፋል ሞሪስም በመቀጠል በደስታ የተቀበለችውን ኖቫ ሚሎን ስም ይሰጣታል ባዴፕ ደግሞ ከላይ ያለውን ለስላሳ መሬት ቆፍሮ ጨርሷል ወታደሮቹ ቦታውን ለቀው ሲወጡም ዝንጀሮቹ ወዲያውኑ ባዴፕን ያመሰግኑትና ራሱን ማስተዋውቁን ቀጠለ ሞሪስ ግን ዋሻ ውስጥ ውሃ እየገባ መሆኑን አስተውሏል እናም ይሄ ደግሞ ወደ ታዳጊዎቹ ልጆች መቆፈር እንዳይችሉ ያደርጋቸዋል ከዚያም እነሱ ይህንን ለሴዛር ያሳውቃሉ እናም ሴዛርም ወዲያውን ያሻሽለዋል ዝንጀሮቹም ወታደሩ ላይ ጭቃ እየወረወሩ ይሳለቁበትና ብቻውንም ወደ ማረፊያው እንዲገባ ያነሳሱታል እሱም ዝንጀሮቹን ያስፈራራቸዋል ሮኬትም ግን ወታደሩ ላይ ጭቃ መወርወሩን ቀጥሏል እናም ወደ ጉድጓድ ወጥመዱ እንዲገባና ቁልፉንና ሽጉጡንም እንዲያጣ ያደርጉታል እናም ሮኬትና ሴዛርም በድብቅ ወደ ታዳጊዎቹ አመሩ ሴዛርም ከኮርኔሌስ ጋር እንደገና ተገናኘ ከዚያም ወጣቶቹን ወደ ዋናው ማረፊያ ይመራቸዋል እናም ዝንጀሮቹ በዋሻው ውስጥ ማምለጥ ይጀምራሉ ሴዛር ግን ነገሩን ከኮነሪሉ ጋር ለመፍታትና ለመጨረስ ወደ ኋላ ቀርቷል ከዚያም ግን በድንገት ከሰሜን የመጡት ወታደሮች መጠው መሰረቱን አጠቁ ወታደሮቹም ራሳቸውን ለመከላከል ወዲያውኑ ተዘጋጁ ፕሪቸር ግን ዝንጀሮቹን እንደጠፉና ማረፊዎቻቸው ባዶ መሆናቸውን ያስተውላል ከካምፕ ውጭ የጠላት ጀቶች ግርግዳውን መደብደብና መተኮሳቸው የዝንጀሮቹን ማምለጫ ፍጥነት ይቀንሰዋል ሴዛር ራሱን በትእዛዝ ክፍል ውስጥ አገኘና ኮነሬሉን ባልጋው ላይ ተመለከተው ሴዛርም ሽጉጡን አንስቶ ኮነሬሉን ሊተኩስበት ነበር ነገር ግን የሚገርመው ኮነሬሉ በቫይረሱ ተይዟልና መናገር አይችልም አሻንጉሊቱን አይቶ ምን እንደተፈጠረ ይገነዘባል ከዚያም ኮነሬሉ የሴዛርን እጅ ጎትተና ሽጉጡን ወደ ራሱ ደቅኖ መሞቱን ፈልጓል ይህም ግን ሴዛር ላይ ጫና ይፈጥራል ቃቶን በመሳብም ትክክለኛውን የበቀል እርምጃ ለመወጣትም ይፈልጋል ነገር ግን በመጨረሻ ሴዛር ይህን ማድረግ አልቻለም ስለዚህም ሽጉጡን አስቀመጠና ለዳው ኮኖሬል አዘነለት ከዚያም የሚሰቃየው ኮነሬል ሽጉጡን ይዞ ራሱን ተኩሶ ገደለ ጦርነቱ ተቀጣጥሎ እያለም ከሬድ ዶንኪ ጋር በግንባር ውስጥ ከነበሩት ወታደሮች መካከል አንዱ የሚያመልጡትን ዝንጀሮች ይመለከታቸዋል እናም በጥይት ደብድቧቸውም ቁጥራቸውን ይቀንሰዋል ሴዛርም ወደ ውጭ ወጦ ይህንን ሲመለከት የእጅ ቦምቦችን ከእነሱ ጋር ወስዶ ዘሎ ወጣ በግንባሩ መስመር ላይም ሬድ ዶንኪ ምን እንዳደረገ መገንዘብ ይጀምርና ለዝንጀሮቹ አዘነ አንድ ወታደርም ሬድ ዶንኪን የእጅ ቦምብ እንዲዝ ያዘውና ይህንን ሲያደርግም ሴዛር ወደ እነሱ እየሮጠ ሲመጣ ይመለከተዋል ሴዛርም በጋዙ ማከማቻ ጋላ ላይ የእጅ ቦምብ ሊወረውር ሲል በድንገት ከፕሪቸር በቀስት ተመታ ሴዛር ተወክቷል እናም ፕሪቸር የመጨረሻውን ስንብትም ሊፈጽምለት ነው ነገር ግን በተቃራኒው እሱ ፈነዳ ሬድ ዶንኪም ቦምብ መሳሪያውን በፕሪቸር ላይ እንደተጠቀመው ለማወቅ ችለናል። እናም ወታደሮቹ ወዲያውኑ ሬዶንኪን ተኩሰው ገደሉትና ከዚያም ወዲያውኑ ወደ ሴዛር ተኮሱ ሴዛር የእጅ ቦምቦቹ ጋር ለመድረስ እየሞከረ ከጥይቶቹ ያመልጣል ከዚያም በተሳካ ሁኔታ የእጅ ቦምቡን ወደ ታንኮቹ ይጥላቸዋል እና ሙሉ ቦታውንም ማፈንዳት ቻለ ሴዛርም በዋሻው ውስጥ ለማምለጥ ችሏል። ከዛም ወደ ውጪ ወጣና የሰሜን ወታደሮች ድላቸውን ሲያከብሩ እንዲሁም ወደ ካምፑ ሲደርሱም ይመለከታል ፍንዳታው ግን ከፍተኛ የበረዶ ማዕበልን አስከትሏል። ይህም ዝንጀሮዎቹ የበረዶን ማዕበል ለማስወገድ በረዣዥም ዛፎቹ ላይ እንዲወጡ ያስገድዳቸዋል ሰዎቹ ግን ከመሮጣቸው በፊት ይጠፋሉ ሴዛር ደግሞ በችኮላ ወደ አንድ ዛፍ ላይ ሮጠ እናም እሱ ከቀሩት ዝንጀሮቹ ጋር ተርፏል እናም ጦርነቱን በመጨረሻ አብቅቷል ዝንጀሮቹም በሰላም ወደ አዲሱ ቤታቸው ይጓዛሉ እናም በመጨረሻም ውብ በሆነው ሳቫና ደረሱ የዝንጀሮቹ ክብረ በዓለም የሴዛር ቁስሎ እንዳላገገመና በጉዞ ሁሉ ብዙ ደም እየፈሰሰው እንደነበር ሲመለከቱ በአጭሩ ቀርቷል ሞሪስ ይህንን አስተውሏል ነገር ግን ሴዛር ሞሪሰን እንዳይጨነቅ ነገረው በመጨረሻም ሴዛር ሰላም እንደሚሆኑና ያለሱ አመራር እንኳን መቀጠል እንደሚችሉ ለሞሪስ ነገረው ሞሪስም ማልቀስ ጀመረና ለመጀመሪያ ጊዜ ተናገረ ሴዛርንም የሱን ራእይ በልጁ እንደሚያስቀጥል ማረጋግጦለታል በመቀጠልም ሴዛር ፈገግ የመጨረሻውን እስትንፋስ ከመሳቡ በፊት እንደገና ወደ ጎሶቹ ተመልክቶ በመጨረሻም እና ዝንጀሮቹ ደህና መሆናቸውን እያወቀም ለዘላለም አረፈ። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸው መርጣችሁ ተጋበዙልኝ መልካም ቆይታ